ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። የእናንተም ሰላም በያላችሁበት ይብዛልኝ። መሲ ሀበሻዊት ነኝ። ዛሬ ግጥም ነው የማቀርብላችሁ። የግጥሜ ርዕስ ንግስና እንዴት ነበር? ንግስና እንዲህ ነበር፣ ተኝቶ በራእይ ዛሬ ላይ ሆኖ የነገውን ንግስና በህልም የሚታይ በወንድም ተሽጦ በባርነት ኑሮ ባላደረገው ላይ ፍርድ ሸንጎ ውሎ የታየው ራእይ እውን እንደሚሆን ልቡ ስላመነ መጣል መገፋቱን አምኖ ይሁን አለ። መመረጥስ እንዲህ መሾምስ እንዲህ ነው። ዮሴፍ የነገሰው ምድር ግብጽ ላይ ነው። ሙሴ እንዴት ነገሰ? ሙሴ የተሾመው ከማህፀን ነበር። ፈርዖን ነግሶ ህዝቦቹን ሲያሸብር እስራኤልን ገዝቶ በባርነት ቀንበር እናም በዛ ጊዜ ወልዶ መቅበር እንጂ ማቀፍ እኮ የለም። የራሄል እንባ ግን መሬት ፈሶ አልቀረም። እግዜሩም ጠራና ሙሴን እንዲህ አለው፣ ህዝቦች እንዳለቅ መልእክት ንገር አለ። ቅን እና የዋህ ሙሴም እንዲህ አለ፣ እንዴት ነጻ ላውጣ ህዝብህን አድኜ? እኔ አፌ ኮልታፋ በምን አንደበቴ ንጉስ አሳምኜ ለእስራኤላውያን የነጻነት ቀን ሲመጣ ሙሴን በእምነት ህዝቡን ይዞ ወጣ። ከጠራው አምላክ ጋር እየተማከረ ህዝቡን ለማሻገር ባህርን ከፈለ። በምድረ በዳ ላይ መናን ተቀብሎ ዘመን ተሻገረ። ዳዊት እንዴት መጣ? ከበረት ተወልዶ እረኛ የሆነ የላይኛው ጌታ ከረኝነት ጓዳ ዳዊትን መረጠው። ጎልያድ ረታ፣ ሳኦል የነገሰው ህዝቡ ጠይቆ ነው። የሳኦል ንግስቱ መንገድ መጥረጊያ ነው። የዳዊት ንግስና ከአምላክ ንግስና ጋር ምሳሌው አንድ ነው። እረኛ ነበረ ዳዊት ሳይጠራ የነገሰ ጊዜ እንዴ ልቤ ብሎ በአምላኩ ተጠራ። ያሁኑስ እንዴት ነው? ንጉሱ ባለበት ግብር ይበላሉ መሪና ተመ